ይህ በእንዲህ እንዳለ ተቀማጭነቱን በአዲስ አበባ ያደረገ አፍሪካን የሚወክል አለም አቀፍ የመገናኛ ብዙን በምስረታ ላይ ነው ግሎባል ቴሌቪዥን ኔትወርክ ኦፍ አፍሪካ ጂቲኤንኤ መስራች ጋዜጠኛ ግሩም ጫላ የምስረታ ሂደቱን በተመለከተ በሰጠው መግለጫ ከአፍሪካ ወደ አለም ትክክለኛውን የአህጉሪቱን ገጽታ ለማስታወቅ አላማው አድርጎ የሚሰራ መገናኛ ብዙን መሆኑን ነው ያብራራው ይሄ ቻናል ዋናው ና መነሻ ሀሳቡ ቀደም ሲል በብዙ መድረኮች እንደተነገረው ከኢትዮጵያ ሀገራችን እስከ በርካታ የአፍሪካ ሀገራት እየገጠሙንን ያሉ በተለይ ወቅታዊ ፈተናዎችን ከመረጃ ጋር ተያይዞ ከሚስ ና ዲስኢንፎርሜሽን ጋር ተያይዞ ከስም መጥፋት ኢሜጅ ከመበላሸት ከብዙ አንግል ጋር ተያይዞ ያሉ ችግሮችን ለመፍታት አሁን ወደ ውጭ ከማየት በሌሎች የሚዲያ ተቋማት ከመመካት እንዲህ ይደረግልናል ብለን ከመጠበቅ የራሳችንን እጣፋንታ በራሳችን መንገድ በተለይ ወቅቱ በሚጠይቀው አይነት መሳሪያ ለመወጣት ያሰበም ወቅቱ የሚጠይቀው ጥያቄ የወቅቱ ጦርነት የወቅቱ ፈተና ሚዲያና መረጃ ነው ግሎባል ቴሌቪዥን ኔትወርክ ኦፍ አፍሪካ ጂቲኤንኤ በተለያዩ የአፍሪካ ሀገራት እስከ 15 የሚደርሱ ተባባሪ ዘጋቢዎች ማዘጋጀቱንና በሶስት ዓለም አቀፍ ከተሞች ቅርንጫፍ እንደሚከፍትም ነው በመግለጫው ላይ የተነገረው ሪፖርተራችን ሞላ ለማየው መግለጫውን ተከታትሎ እንደዘገበው የመሠረታዊ የመጀመሪያ ምዕራፍ በኢትዮጵያ የኢንቨስትመንት ፈቃድ በመውሰድ ምዝገባ ማድረጉንና ለዋና መስሪያ ቤቱ ግንባታም ከአዲስ አበባ አስተዳደር በሊዝ መሬት መረከቡን ነው መስራቹ ጋዜጠኛ ግሩም ጫላ የገለጸው ህልማችን ወደ 63 ፎቅ የሚሆን ለመስራት ሀሳብ አለን የዚህ መነሻ ምንድን ነው ካላችሁ ቀደም ሲል እንዳርኩት ፓርትነሮቻችን እየበዙ እኛም ኮንፊደንስ እያገኘን የፋይናንሻል ሪሶርሳችን እየጨመረ ስለመጣ ከሰራን ላይቀር ለዚህ ከተማ የሚዲያ ተቋም ከማበርከት ለአፍሪካ የሚዲያ ተቋም ጠንካራ መከታ የሚሆን የሚዲያ ተቋም ከማበርከት ባሻገር ለዚህ ከተማ ውበት አይካኒክ የሆነ ሊታይ የሚችል ላንድማርክ የሆነ ስራ ለመስራት ነው ሀሳብ ያለን ና ይህንን መሬት ሴኪር